ሀይ ብሩክ እስከ ዛሬ የሰጠናቸውን ስጦታዎቻችን ከተመልካች ከድነቂዎቻቸው የተቀበሉትን የወርቅ ስጦታ እንዲሁም የፎቶዎች ስጦታ እንዲሁም ደግሞ የአንድ አይነት ልብስና የአንድ አይነት ጫማ የተገዛላቸውን በሙሉ ስጦታውን ለሰጣቸው ሰው መልሰው ይስጡ ይመልሱልን እኛ አውጥተን የሰጠናቸው አንድ ላይ ይሆናሉ ይጋባሉ ይፋቀራሉ ብለን ነው ግን በዚህ ልክ እኛን ከሰደባችሁን እኛን እንደዚህ ከተናገራችሁን የኛ ስጦታ ይመለስልን በማለት እንግዲህ ቲክቶክ ላይ አድማ ይዘዋል ማለት ነው ሰላማችሁ ይብዛ የተወደዳቸው የቻናል ቤተሰቦች እውነት እውነቱን እንናገራለን ጥፋቱ ማንጋ ነው ሀይሚጋ ብሩጋ ወይስ ተመልካች ጋ ማንጋ ነው ያለው ጥፋቱ ትናንት ከትናንት በፊት በእነዚህ ሶስት ቀናቶች በተሰራው ቪዲዮ እንዲሁም ከዚህ በፊትም ሲሰሯቸው ሲለቋቸው በነበረው ቪዲዮዎች ላይ ሀሳብ አስተያየት እሰጣለሁ በመጀመሪያ ለተመልካች ብዙ ነገር ማለት ፈልጋለሁኝ ትናንትና በሰሩት ቪዲዮ ስነግራችሁ እውነት ለመናገር ብዙዎቻችሁም ማለት የተናደዳችሁ አላችሁ እንዲሁም ትክክል ናቸውም ያላችሁም አላችሁ ያዘናችሁባቸውም አላችሁ በአጠቃላይ ግን እኔ የማውራውን ኢትዩብ ላይ ወጣው መልካም ነገር ስለተናገሩት ወይም የራሳቸውን ሀሳብ ስለሰጡት እንደ ላሉ ሰዎች ሳይሆን ቲክቶክ ላይ ላሉ ሰዎች ነው ብዙ ነገር የምናገረው ጊዜያቸውን ሁሉን ገንዘባቸውን መስዋዕት አድርገው እዛ ቁጭ ብለው ለሚውሉ ሰዎች ነው አስተያየት የምሰጠው ማለት ነው መጀመሪያ ሲጀምር ማለት ለነሱ ለሃይሚ ለብሩክ ለብሩክ ብቻም ሳይሆን ለአብርሽ ለሩታም ለዊናም ለማርክም ለሄሉም አጠቃላይ ስለ ዩቲዩበሮች እያወጣችሁ ወጪ የአብርሽ እና የሩታማ ይለያል የቤት እቃ ሁሉ ትራሰ የለ ምን የለ ምን የቀራችሁ ነገር አለ ሁሉ ነገር አሟልታችሁ አላችሁ አሉን ያለ መናገር ደስ ይላል ይሄ ደስ ይላል አድናቆታችሁ ግን ይሄን ገንዘብ እነሱ ሰርተው እያገኙ ነው አሁን እናንተ ዩትዩብ ቻናል የእነሱን ቻናል ስታዩ የእነሱን ቪዲዮ እስከ መጨረሻው ስታዩላቸው ገንዘብ እየከፈላቸዋቸው ነው ማለት ነው ስለዚህ ተጨማሪ ስጦታ መስጠት አይጠበቅባችሁም ስለዚህ ስጦታ ደግሞ ስለ ሁሉም ነገር ደግሞ የተንቢ እስከሚበቃችሁ በደንብ አርጋ ነግራችኋለች ብዬ አስባለሁ እና አሁን አሁን ላይ እንኳን ነቅታችኋል ነቅታችኋል አሁን ምንም ማድረግ አትችሉም ግን የተሰጠ ስጦታ አሁን ላይ መልሱ ማለት ይሄ ይሄ የማይሆን ነገር የማይባል ነገር ነው ምክንያቱም እናንተ ወዳችሁ ፈቅዳችሁ ነው አሳብ አስባችሁ አንድ ላይ አድርጋችሁ ወርቅ እስከ መግዛት የደረሳችሁ ጫማ አንድ አይነት እስከ መግዛት የደረሳችሁት ልብስ እንደዚሁ እና እነዚህ ልጆች እንግዲህ ተናግረዋል እውነት ለመናገር እኛ ፍቅረኛ ማቾች አደለንም ብለው ብዙ ጊዜ ተናግረዋል እውነት ለመናገር ማለት ነው እውነት እውነቱን እናውራ ከተባለ በእርግጥ ሀይሚ ትናንትና የተናገረቻቸው አንዳንድ ደስ የማይሉ ለተመልካች ክብር የማይመጥኑ አንዳንድ ነገሮችን ተናግራለች ችግር የለውም እሱ ባለማወቅ ነው ስለምንወዳት እናልፋታለን ግን ማለት ነው እናንተ ስጦታ የምትሰጡ ሰዎች ምናምን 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 ልጆች ታቃላቸሁ ራሳችሁ ማን እንደሆናችሁ ስለዚህ እንደዛ ከማረጋችሁ በፊት በጣም የሆነ ጊዜ የሆነ የመጨረሻው ቪዲዮ ላይ ራሱ ተናግሯለ ሀይሚና ብሩክ የተለያዩበት የመጨረሻ የቡታ ጅራ የነበራቸው ቪዲዮ ላይ ተናግሯል ለምንድን ነው ግን እኔ ካፕል አደለንም ወይም ደግሞ ጥንዶች አደለንም የጥንድ ልብስ የሚልኩልን ለምንድን ነው የፍቅረኞች ልብስ አንድ አይነት ልበሱ የሚሉን ለምንድን ነው እኔ እኮ እንዳይደብራቸው ብዬ ነው ባለፈውም የላኩልን የለበስኩት እንዳይደብራቸው ብዬ ነው እስከ ማለት ደርሷል ና የእናንተ ውጥረት የእናንተ ጭንቀት ነው እናንተ ናችሁ እንደዚህ አድርጉ እንደዚህ ሆኑ እንደዛ ሆኑ እያለቸቸው እነሱም በቃ ተወዳጅነትን ስላተረፈው ገንዘብ ያገኙበታል አብረው ይመጣሉ ይሰራሉ ዩቲብ ላይ ከዚህ በኋላ ግን ምንም ማለት አይጠበቅባችሁም ምንም አድረግ አይጠበቅብንም እንደዚህ አዝና ከፍታት ከፍቷቸው ከሚመጡ በቃ ቢሆኑም የሆኑ ባይሆኑም ያያገባ ለምኛ ቪዲዮ በማየት እና በረታታቸው ልክ እንደ ተለመደው እንደውል ጊዜው ከዛው ጪ ግን አብራችሁ ሁን አትሆኑ እንትናት ጋር ተጣበሽ እንትናት ጋር ተጣበሽ እኛ ማንም አጣባሽ ኮሚቴ ያላረገንም አላሽ ስለዚህ ከፈለጉ ራሳቸው ይጣበሱ ካልፈለጉ አይጠባበሱ እኛ ምንም የሚያገባን ነገር የለም ከዚህ በኋላ ማለት ነውእና ምንላችሁ ፈልጌ ነው ስጦታ የተሰጠ ይመለስ ምናምን ለሚለው እሱን ዱሮ ነበር ማሰብ የነበረባችሁ ሲጀመር ማለት ነው ሳይፈልጉ ያለፈላጎታቸው አንድ አይነት ካለበሳቸው አንድ አይነት ካላረጋችሁና አንብላችሁ ስታሽ ቀብጡ ለነበራቸው ልጆች ትልቅ መልስ ይሆናቸዋል ከዚህ በኋላም ትማሩበት አላችሁ ብዬ ያስባለሁ ኢቨን እነሱ ሳይፈልጉ ነበር ያንን ነገር እያደረጉ የነበሩት ስለዚህ እና ሀይሚን አሁን መውቀስ ፎቶ መዘግዘቅ ምናምናምን አስፈላጊ አይደለም ተዋቸው በራሳቸው ይስሩ ከዚህ በኋላም ብሮኬም ከሌሎች ልክ እንደ አሁን ማርክ ከፈለኩት ሴት ጋር መጥቼ ቪዲዮ ሰራለሁ ማንም ምን ማያገባው ማንም ምንም እንዳይለኝ ይሄ የራሴ ህይወት ነው ብሏል እና አሁን እሱም ከሌላ ሴቶች ጋር ከሌላ ሰዎች ጋር በደንብ እየሰራ ይገኛል ማርክም እንደምታዩት ማለት ነው ስለዚህ ብሩክም ሀይሚም በየግላቸውም ሊመጡ ይችላሉ ሀይሚ ሲጀመር አብረው እኳ ትኖርም ከዚህ በኋላ ማለት ነው ውጤት እየጠበቀች ነው ከሁለት ወር ከአንድ ወር በኋላ ይለያያሉ ሲጀምር እሷም ወደ ትምህርታት ሄዳለች እሱም ወደ ስራው ነው የሚሆነው እና እንግዲህ በጓደኝነት እንቀጥላለን ብሏል ያርግላችሁ ግን በኋላ ላይ አፍቀሪያት ስትለያዩ ስትራራቁ አፈቀርኩ ታፈቀርኩት እንዳትሉ እንግዲህ እሱ የራሳችሁ ጉዳይ ነው የሚሆነው ስለዚህ እኛ እስካላችሁ ድረስ እንከታተላችኋለን ቪዲዮቻችሁን እንደተለመደው ሼር እናደርጋለን ። ሰብስክራይብ እናረጋችኋለን ያው በሌላ አካውንት ማለት ነው ቪዲዮቻችሁን እስከ መጨረሻው እናያለን እናንተ እንድትጠቀሙ ያለኛ እኛ የጀርባ አጥንታችሁ ነን የመሬ ነው እኛ የማዳም ቅመሞች ለዩቲበሮች ለሁሉም የጀርባ አጥንት ነን ስለዚህ እኛ ከሌለን ማንም የላችሁም ስለዚህ እኛን እንትን ማለት መናቅ ወይም ደግሞ የማለሆነ ነገር መናገር የለባችሁም አክብሩን እኛም የአክብረን ነው እያየናችሁ የምንገኘው እንደ ተመልካች ማለት ነው እና ተመልካቾች ደግሞ እረፉ ምንም አይነት ስጦት አትስጡ ማንም ሰው ተጣበሱ ተጋቡ አትበሉ ምክንያቱም ዞሮ ዞሮ እኛን ነው የሚሰድቡን ጥርግ አድርጎ ጥብ ጥብ ነው የሚያደርጉን ስለዚህ እኛ ምን ቢጣበሱም ባይጣበሱም ለራሳቸው ነው እኛ መልካም ነገር ተመኘን እንጂ መጥፎ ክፋት ነገር አላሰብንባቸው እና ይሄን ያህል ካስከፋቸው እኛም ዝም ማለት ነው ቲክቶክ ላይ ፎቶ የምትለጥፉ ልጆች ይቅር ይበላችሁ መዳን ለም እባካችሁ እንደዛ አታድርጉ በቃ እኛ ከዚህ በኋላ ያገባንም ተናግረዋል በቃ አይደለንም ጓደኛ ነው ወንድሜ ነው ብላለች ከዚህ በኋላ አባሱ ሀይሜት አለች ምናምናም የሚባል ነገር የለም ዩትብ ደግሞ የጋራ ስራ ነው ከሌላ ሴት ጋር የሚመጣል እሷም እንደዛው ስለዚህ የሚመቻችሁኛ ምንም አንልም ማለት ነው